ኤርትራ ኤርትራ በሬክተር ስኬል 47 የተለካ መሬት መንቀጥቀጥ መታት ሀገረ ኤርትራ በትላንትናው ዕለት 10 ኪሎ ሜትር ጥልቀት ያለው የመሬት አደጋ መንቀጥቀጥ አጋጥሟታል በትላንትና ሁለት ከምሽቱ አራት ሰዓት ድረስ የተባለው መሬት መንቀጥቀጥ አደጋ በሬክተር ስኬል አራት ነጥብ ሰባት መለካቱን የአሜሪካ የጂኦሎጂካል ዳሰሳ ተቋም አስታውቋል በደቡብ ምዕራብ አቅጣጫ ፎሮ ከተባለው ቦታ በ15 ኪሎ ሜትር እንዲሁም በሰሜን ምስራቅ አቅጣጫ ከአዲ ቀይ 38 ኪሎ ሜትር ርቀት በሚገኘው ሰዓተረ በመባል በሚታወቀው ስፍራ ላይ 40 ኪሎ ሜትር ያህል የሸፈነ የመሬት መንቀጥቀጥ አደጋ ደርሷል ይህ የመሬት መንቀጥቀጥ ምጽዋ አዲቀየህና ሰንአፍ የተባሉ አካባቢዎች ላይም መሰማቱን በስርዓት ሬዲዮ ከተቋሙ ይፋ የገጽ ተመልክቷል የኤርትራ መንግሥት እስካሁን በመሬት መንቀጥቀጡ በሰውም ሆነ በንብረት ላይ ያጋጠመ ጉዳት የለም ብሏል ልመናና የትራፊክ ቅጣት ከአንድ ሺህ በላይ ተቀጡም በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ በትራፊክ መብራቶች እና አደባባዮች ላይ የሚከናወኑ የልመናና የንግድ ተግባራት ላይ ጥብቅ ቁጥጥር እያደረገ መሆኑን አስታውቋል ኤጀንሲው በትራፊክ መብራት ላይ ወይንም መስቀለኛ መንገዶች ላይ የሚደረጉ የልመናና የግብይት ስራዎችን የሚከናወንባቸው ሀያ ቦታዎችን መለየቱን ገልጿል እነዚህም ስጢፋኖስ ሾላም 24 መብራት ሰሜን ሆቴል ለቡ መብራት ቄራ ለጋሃር የኢትዮጵያ ቴሌቪዥን አካባቢ ልደታ ጃክሮስ ጦር ኃይሎች አየር ጤና አካባቢዎች ላይ ሌሎች አካባቢዎች ላይም የቁጥጥር ሥራው በጥብቅ ሁኔታ መከናወኑን አስረድቷል በዚህም ቁጥጥር ከ1000 በላይ አሽከርካሪዎች መቀጣታቸውን ኤጀንሲው አስታውቋል ሲል በስርዓት ሬዲዮም ዘግቧል ሰበር መረጃ ህወሀትን እናድን በሚል ዶክተር ደብረጽዮን አለም ገብረዋልድ እንዲሁም ሞንጆሪኖ በትግራይ ያሉ ከተሞችን ተከፋፍለው ሰሞኑን ስብሰባ እያካሄዱ ነው ዶክተር ደብረጽዮን የሽሬ አካባቢ ከተሞችን ሞንጆሪኖ የማይጨው ከተሞችን እንዲሁም አለም ገብረዋድ አድዋ ያሉ ከተሞችን ይዘው ስብሰባ እያደረጉ ነው የስብሰባው ዓላማ ህወሀት ህገይ ፓርቲ ለማድረግና ፓርቲውን ለመታደግ ነው ተብሏል ጌታቸው ረዳ ብልጽግና ነው እኛም ማማከርትቷል የሚል ዘመቻ እንደጀመሩበት ታውቋል ህወሀት በርካታ እናቶች ልጆቻቸውን የገበሩበት ድርጅት ነው ወደ ህጋዊ ሰውነት መመለስ አለበት ህወሀት ከፈረሰም ታላቋ ትግራይ የለችም በማለት ወጣቶች እየሰበሰቡ ማወያየት ጀምረዋል ከዚህም በተጨማሪ ሰሞኑን በጌታቸው ረዳ ላይ የተለያዩ ዱለታዎችና ሹረባዎች ሲካሄዱበት ቆይተዋል የቀድሞ የማይጮ ከንቲባ ሀብቱ ኪሮስ ከትላንት በስቲያ በማይጮ ከተማ ስብሰባ ላይ ታጋይ ያልሆነም አይመራንም ጌታቸው ረዳም ለአማራ አሳልፎ ይሸጠናል ሲሉ ቃል በቃል ተናግረዋል በዚህ ስብሰባ ላይ ጌታቸው ረዳም ላለፉት ሶስት ዓመታት የትግራይ ህዝብ ጥያቄዎች እንዲመለሱም በረሃ ወርዶ ታግሏል ይህ እንዴት ተዋለ ተብሎ ተጠየቁት ምላሽም ማብራሪያ ሰጥተዋል የሱዳን የሀገር ውስጥ ጉዳይ ሚኒስትር በስርዓት አልበኝነት ከስልጣናቸው ተባረሩ የሱዳን ወታደራዊ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን የፖሊስ አዛዥና የሀገር ውስጥ ጉዳይ ሚኒስትር የነበሩትን አናን ሐሚድ መሐመድ ኦማርን ከስልጣናቸው አነሱም። ጀነራል ቡርሃን በሰጡት መግለጫ በምትካቸው ካሊድ ሐሰን ሙህዩ አልዲንን የፖሊስ ዋና ዳይሬክተር አድርገው ሾመዋል ከስልጣን ስለተባረሩበት ምክንያት ባይገለጽም ጀኔራል ቡርሃን ቀደም ሲል በተመሳሳይ አዋጆች የማዕከላዊ ባንክ ገዢውንና ሁለት የውጭ ጉዳይ ሚኒስተር ዲፕሎማቶችን ማሰናበታቸው ይታወቃል የሱዳን ጦርነት ከተቀሰቀሰ በኋላ ዋና ከተማዋን ካርቱምን ጨምሮ ፖሊስ ግጭት በተቀሰቀሰባቸው አካባቢዎች ምንም አይነት እንቅስቃሴዎች እንዳልነበረው ተመላክቷል በዚህም የተነሳ የተለያዩ አካባቢዎች ዘረፋን ጨምሮ ህገወጥ ድርጊቶች በስፋት እየተስተዋሉ ይገኛሉ በሱዳን ተቀናቃኝ ወታደራዊ አንጃዎች መካከል ለአንድ ወር ያህል የዘለቀው ጦርነት ማብቂያ ያለው አይመስልም በአሜሪካና በሳውዲ አረቢያ አደራዳሪነት ብዙ የተነገረለት የእርቅ ድርድር የሚሳካ አለመሆኑም እየተነግረ ይገኛል ስራኤል የሚገኙ ኢትዮጵያውያን አይሁዶች በአገሪቱ መንግስት ላይ ተቃውሞ ማድረጋቸው ተገለጸ በመቶዎች የሚቆጠሩ ኢትዮጵያውያን አይሁዶች በኢየሩሳሌም ከሚካሄደው ሳምንታዊ የካቢኔ ስብሰባ በፊት ባደረጉት የተቃውሞ ሰልፍ ከኢትዮጵያ የቤተ እስራኤላውያን ፍልሰት እንዲቀጥል ጠይቀዋል በቀጣይ ጥቂት ሳምንታት ውስጥ ከካቢኔው ድምፅ እንዲሰጥበት ለኢትዮጵያውያን አይሁዶች የተያዘው በጀትም ቤተ እስራኤላውያን ከኢትዮጵያ የማምጣት ፕሮጀክት ያላካተተ ነው በሚል ተቃውሞ ቀርቦበታል በኢትዮጵያ የሚገኙ ቤተ እስራኤላውያን ወደ እስራኤል ለመውሰድ ከ1980ዎቹ ጀምሮ ልዩና ሚስጥራዊ ዘመቻዎች ሲካሄዱ የቆዩ ሲሆን ከቅርብ ጊዜ ወዲህ የእስራኤል መንግስትም ሆነ የአይሁድ ኤጀንሲ ይህ ዘመቻ መጠናቀቁን ሲገልጹ ቆይተዋል በፈረንጆቹ 2015 የእስራኤል መንግስት የመጀመሪያ ደረጃ ዝምድና ያላቸው ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል መግባት እንዲቀጥሉ ውሳኔ ያሳለፈ ቢሆንም የውሳኔው አፈጻጸም በከፊል ነበር ተብሏል እንዲሁም በፈረንጆቹ 2011 6600 36 ቤተ እስራኤልን ከኢትዮጵያ ወደ እስራኤል ያቀኑ ሲሆን ይህም በእስራኤል መንግስትና በአይሁድ ኤጀንሲ ዘንድ የአይሁድ ዝርያ ያላቸው ወገኖች ከኢትዮጵያ የማስገባቱ ዘመቻ አብቅቷል የሚል ውሳኔ በጊዜው ሲታደስ መቆየቱን ማሳያ መሆኑን ተመላክቷል የኢትዮጵያ አይሁዶችን ለመታደግ የተቋቋመ የትግል ማህበር አስተባባሪ ለኢየሩሳሌም ፖስት ባቀረቡት ቅሬታ እኛ ሁለተኛ ዜጋ አይደለንም ሲሉም ገልጸው እርሳቸው በተለያዩ ዘመቻዎች ወታደሩ ነው ለእስራኤል ሲዋጉ የነበር ቢሆንም በአንጻር ውህቶቻቸውን ወደ እስራኤል ለማስገባት ለብዙ ዓመታት ሲጠይቁ መኖራቸውን ገልጸዋል አስተባባሪ አክለውም እየደረሱብን ባሉ ላይ አሰራሮችና ዘረኝነት የተነሳም ዝም አንልም የእስራኤል መንግሥት ጥያቄያችንን እስከሚፈታ ድረስ ገና በርካታ የተቃውሞ ሰልፎችን እናካሄዳለን ብለዋል በጠቅላይ ሚኒስትር ቤንሚን ኔታንያሁ በ2015 ቤተ በፍጥነት ወደ እስራኤል ለማስገባት የተወሰነው ውሳኔ ሙሉ ለሙሉ ተግባር ያለመደረጉን ተከትሎም በርካቶች ከቤተሰቦቻቸው ተራርቆ እንደሚገኙ ተጠቁሟል እንዲሁም በኢትዮጵያ የሚኖሩ ቤተ እስራኤላያን አስከፊ ህይወት እየገፉ ነው የተባለ ሲሆን የእስራኤል መንግስት በምስራቅ አውሮፓ የነበሩ የአይሁድ ዝርያ ያላቸው ስደተኞችን በገፍ ሲያስገባ በአንጻሩ በኢትዮጵያ ያሉት ለአመታት ጥያቄ ቢያቀርቡም ችላ መባላቸው ተጠቅሷል የእስራኤል መንግስት ይፋ መረጃዎች እንደሚያሳዩት የኢትዮጵያውያን አይሁዶች ቁጥር ከ164000 በላይ ሲሆን 90000 ገደማ ቤተ እስራኤላውያን በኢትዮጵያ ቀሪዎች ከ73000 የሚበልጡ ደግሞ በእስራኤል የተወለዱ ናቸው ስለ ህገ መንግስት ማሻሻል የኢፌድሪ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ ምን አሉ ህገ መንግስቱ ከቀረበበት ጊዜ አንስቶ ክርክር እየተነሳ ይገኛል በተለያዩ አካባቢዎች ላይ ለሚፈጠሩ ችግሮች መፈናቅሎችና ብሄር ተኮር ግጭቶች ህገ መንግስቱ መሰረታዊ ድጋፍ ይሰጣል የሚሉ ሀሳቦች ይደመጣሉ በሌላ በኩል የማንነት መሰረት ነው የሚሉትም አሉ በዚህ ምክንያት ጥናት መስራት አስፈላጊ ሆኗል ህገ መንግስቱ የልሂቃኑ ብቻ ሳይሆን የህዝብን በመሆን ሁሉንም ያማከለ ሀሳብ ይዞ መጓዝ ይገባል የሰላም ሚኒስትር ሚኒስትር ዶክተር ስዩም መስፍን ምን አሉ ሁሉም የህገ መንግስቱ ድንጋጌዎች በተለያየ መንገድ የሚሻሻሉበት ሁኔታ አለ በመደበኛም ይሁን በኢመደበኛ መንግስት ህገ መንግስቱን ያሻሽል ይገባዋል አንቀጽ 391 የያዘው እንደ ህገ መንግስት 105 ጊዜ ተሻሽሏል በመሆኑም ህገ መንግስቱ ሙሉ ሊሆን አይችልም ምንም እንኳን ህገ መንግስቱ አልተሻሻልም የሚባል እንጂ የተለያዩ አንቀጾች በዋጅና በትርጉም እንዲሁም በሌላ መንገድ ተሻሽለዋል የኢፌድሪን ምክር ቤት ለዚህ ህገ መንግስት ማሻሻያ እውቅና ያልነፈገ በመሆኑም እንዲሻሻል እንደፈቀደ ይቆጠራል ለምሳሌ የፌዴራሉ አባል ከሌሎች የሚደነግገው አንቀጽ 47 ተሻሽሏል በተመሳሳይ የፌዴራልና የክልል የጋራ ገቢዎች የሚወሰነው አንቀጽ 58 እንዲሁም መሬትን ማስተዳደርን በተመለከተም የሚደነግገው አንቀጽ 89 ሌሎች አንቀጾችም ተሻሽለዋል ህገ መንግስትን በተመለከተ ሀገር ደረጃ 3 ምልከታዎች አሉ አንደኛው ህገ መንግስቱ ረቤሎም የሚል ሲሆን ሁለተኛው ደግሞ በፍጹም መነካት የለበትም የሚል ነው ሶስተኛው ደግሞ ሁሉንም በአካተተ መልኩ ይሻሻል የሚል ይገኝበታል ጠቃሚው ሀሳብ ሁሉንም በአካካተተ መልኩ ይሻሻል የሚለው ነው ህገ መንግስቱን ማሻሻል እጅግ አስፈላጊ ነው ህገ መንግስቱ የማይሻሻል ከሆነም ጥያቄ የሚያነሱ አካላት ህገ መንግስቱን ሙሉ በሙሉ በኃይል የመቀየር እንቅስቃሴና ፍላጎት ሊያሳዩ ይችላሉ በሀገሪቱ ያሉ የግጭትና ያለመግባባት ጉዳዮችን በቀላሉ ለመፍታት እንደሚያስችል ሁሉንም የማከላ ሀሳብ ይዞ ቢሻሻል መልካም ነው ያደመጣችሁትን ይመስሉ ነበረ ዜናዎቻችን ከእኛ ጋር ስለቆያችሁ እናመሰግናለን ቻናላችንን ላይክ ሰብስክራይብ ሽር ያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን